በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች እንዴት ቆያችሁኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የመጣሁት የገና ጾም ወይንም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ጋር ነው ወይንስ አይደለም? አርብ እንበላለን ወይንስ አንበላም? እንፈስካለን አንፈስግም? እንዲሁም ሐሙስ ይጾማል ወይንስ አይጾምም የሚለው ነገር ብዙዎችን ግራ እያጋባ ስለሆነ ለዛሬ ትምህርት ይዤላችሁ የመጣሁት እሱን ነውና እንድትከታተሉኝ ሁላችሁንም በልዑል እግዚአብሔር ስም ጠይቃችኋለሁ። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የመጣሁት የገና ጾም ጋሃድ አለ ወይንስ የለውም፣ አርብ ይበላል ወይንስ አይበላም፣ ሐሙስ ይጾማል ወይንስ አይጾምም የሚለውን ነገር ብዙዎች ስለሚያከራክራቸው ዛሬ መልሱን ይዤላችሁ መጥቻለሁ። እንድትከታተሉኝ ሁላችሁንም በልዑል እግዚአብሔር ስም ጠይቃችኋለሁ። የፊታችን ታኅሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን እናከብራለን። በዓሉን ስናከብር በዕለቱ አርብ ወይንም እሮብ ከዋለ ጋሃድ ወይንም ጾመ ጋሃድ የሚባለው ይጾማል ወይንስ አይጾምም የሚለው እንደ እግዚአብሔር መልካም ፍቃድ ዛሬ እንነጋገርበታለን ማለት ነው። እንግዲህ ይህንን የቤተ ክርስቲያን አስተምህሮ ሁላችንም እንድናውቀው ያስፈልጋል። ስለዚህም ነው እስከ መጨረሻው እንድትከታተሉኝ በልዑል እግዚአብሔር ስም የምጠይቃችሁ። ምክንያቱም ጀምረነው የማንጨርሰው ከሆነ የምንፈልገውን በቂ ምላሽ ላናገኝ እንችላለንና፣ ስለዚህም ነው ይህን ጥያቄ ብዙውን ጊዜ ሰዎችን ያወዛገበና ብዙዎች ጾመ ጋሃድ ለጥምቀት ብቻ ነው እያሉ የሚከራከሩበት ስለሆነ ቀደምት መጽሐፎችም እንደዚሁ ግማሹ ለጥምቀት ብቻ ነው ጋሃድ ያለው ይላሉ፣ ግማሹ ደግሞ ለልደትም ጋሃድ አለ የሚሉ ብዙዎች ናቸውና በመጽሐፋቸውም እየጻፉ እየተከራከሩበት ስለሆነ እኛ ግን ዛሬ እነዚህን መጽሐፍ ባብነት አድርገን የጻፍናቸውን እነዚያን መጨረሻ ላይ ግን ወደ ትክክለኛው ክርስቲያናዊ አስተምህሮ ሰጥተን የዛሬውን ትምህርታችንን እንጨርሳለን ማለት ነው። ስለዚህም ነው ሁላችሁም እስከ መጨረሻው መስማት አለባችሁ የምለው። እግዚአብሔር አምላካችን ሰሚ ጆሮንና አስተዋይ ልቦናን ያድለን ዘንድ እያልኩኝ ፕሮግራሜን ጀምራለሁ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ጋሃድ አለው ወይስ የለውም የሚለውን ከማየታችን በፊት እንደ ቤተ ክርስቲያናችን አስተምህሮ መሰረት ማንኛውም ክርስቲያን ሊጾማቸው የሚገባ የአዋጅ አጽዋማት 7 ናቸው። እነዚህ ጾሞች ወይም አጽዋማት እነማን ናቸው የሚለውን በጥቂቱ ዘርዝረናቸው እናልፋለን። አንደኛ የአብይ ጾም፣ ሁለተኛ ጾመ ሐዋርያት፣ ሶስተኛ ጾመ ፍልሰታ፣ አራተኛ ጾመ ነቢያት፣ አምስተኛ ጾመ ጋሃድ፣ ስድስተኛ ጾመ ነነዌ፣ 7 ደግሞ ጾመ ድህነት ናቸው። ጾመ ድህነት የምንለው እሮብና አርብ የምንጾማቸውን ጾም ማለት ነው። ስለዚህም ዛሬ የምንነጋገርበት የጋሃድ ጾም ከ7 የአዋጅ አጽዋማት ቤተ ክርስቲያናችን ያወጀችልን አጽዋማት ውስጥ አንዱ ነው ማለት ነው። ትርጓሜውና ስያሜውን ምን ማለት እንደሆነ መጀመሪያ በጥቂቱ እንነጋገርበትና ይህ ጋድ ወይንም ጋሃድ የምንለው ምን ማለት ነው ስያሜው የሚለውን እንነጋገርበታለን ማለት ነው።
ጋድ ወይንም ጋድ የስሙ ትርጉም መገለጽ ወይንም መታየት ማለት ነው። ጋድ እና ጋድ ከሚለው በተጨማሪ ፍትሐ ነገስ ጾሙን ጾመ ድራር ወይንም ጾመ ድህነት ያለ ይጠራዋል ማለት ነው። ስለዚህም ነው ጋድ ማለት ባጭሩ ለውጥ ወይንም ልዋጥ ማለት ነው። ለምሳሌ ረቡና አርብ ቀን ጥምቀት ቢውል በዛ ለዋጭ ማክሰኞና ሐሙስን በግልጽ ስለምንጾመው ተለውጦ ስለምንጾመው ጋሃድ ይባላል ማለት ነው። ከጥንት ጀምሮ ብዙ መምህራን አንደኛው ጋሃድ አለው አንደኛው ደግሞ ጋድ የለውም እያለ አስተምረውናል። አቡነ ጎርጎሪዮስ የኢትዮጵያ ኦርቶዶክስ ታሪክ በሚለው መጽሐፋቸው ላይ ጋሃድ የጥምቀት ብቻ ነው ጥምቀት ረቡና አርብ በሚውልበት ጊዜ ማክሰኞና ሐሙስ የፍስክነታቸው ቀን ተቀይሮ ወደ ጾምነት ይቀየራሉ። በእነሱ ምትክ ደግሞ ጥምቀት የሚውልባቸው ሮብና አርብ የጾም ቀናቶች የፍስክ ሆነው ይውላሉ ተብለው ይከበራሉ በማለት አስፍረውታል። አያይዘውም ጋድ ለጥምቀት ብቻ ነው በለማድ ግን ለልደትም ጋድ እንላለን ያሉ ሲሆን አስረግጠው ግን ይጾማል አይጾምም እንዳላሉ ነው የሚያሳየው መጽሐፋቸው ላይ። በ1988 የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የአባታችንን የአቡነ ጎርጎሪዮስን አስተምህሮ ከላይ አስተምህሮ በአሻሚነት ሳይገልጸው አልፎታል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዘልደት በ2000 ዓመተ ምህረት እትሙ ላይ እንዲሁ የአባታችን የአቡነ ጎርጎሪዮስን ትምህርት በማስተማር ይህ ተመሳሳይ አይነት መልስ ያለው ቢሆንም ብዙ ሰዎች ግን በዚህ ጥያቄ ግራ ሲጋቡና መልስ ሲለያይባቸው እንመለከታለን። ስለዚህ ለዚህ ጥያቄ የቤተ ክርስቲያናችን አስተምህሮ የሆነውን ትክክለኛውን ምላሽ እንወስዳለን ማለት ነው። የቤተ ክርስቲያናችን አስተምህሮ ስርዓተ ምንጭ የሆነውን ፍትሐ ነገሥትን ስለ ጾሞች የሚለውን አንቀጽ 15 ላይ በሚገባ ደንግጎ አስቀምጦልናል ማለት ነው። ስለዚህም ሁላችንም ፍትሐ ነገሥትን አንቀጽ 15ን ልናነብ ያስፈልጋል ማለት ነው። ከእነርሱም እንደ አብይ ጾም በመጠንቀቅ የሚሆን አለ። ይህችም ከአብይ ጾም አስቀድማ የምትጾም የህርቃን ጾም ናት። የነነዌ ጾም ሶስተኛ ቀን፣ የልደትና የጥምቀት ቀን ዋዜማ ጾም ወይንም ጾመ ጋሃድ ማለት ነው። ፍትሐ ነገሥት የሥርዓተ ቤተ ክርስቲያን ምንጭ በመሆኑ እኛም ለዛሬ ጥያቄያችን ምላሽ የሚሆነውን ከዚህ ከፍትሐ ነገሥት ወስደን ልንመራበት ግድ ነው። በልማድ ወስደው ብዙ የሚሰሩ ስህተቶች አሉና ከምንጩ መነሳት አግባብ ነው ማለት ነው። የልደት በዓል ጋሃድ አለው ወይንስ የለውም? ለዛሬ ጥያቄያችን ምላሽ የሚሆነው ይህ የቤተ ክርስቲያናችን ፍትሐ ነገሥት የሥርዓት የመጀመሪያ የሆነውን ምክንያት በማድረግ አሁን እንደ ጥምቀት በዓል ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አዎ ጋሃድ አለው እንላለን ማለት ነው። እንዴት በጾመ ነቢያት ላይ ደምረን ጾመ ጋሃድን እንጾማለን የሚለው ጥያቄ ደግሞ ሊነሳ ይችላል። ጾመ ነቢያት ከህዳር 15 ቀን ጀምሮ እስከ ታህሳስ 28 ቀን ድረስ ለ44 ቀን ይጾማል። ከእነዚህም መካከል 40 ቀን ጾመ ነቢያት ሲሆን 3ቱ ቀን ደግሞ አብርሃም ሶርያዊው ነው፣ አንዱ ቀን ደግሞ ጾመ ጋሃድ ነው ማለት ነው። ስለዚህም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት የሚጾመው የጋሃድ ጾም በጾመ ነቢያት ውስጥ ተካቶ ይጾማል ማለት ነው። ይህም ማለት በአብይ ጾም ውስጥ ጾመ ህርቃንና ሰሞነ ህማማት ውስጥ ተካቶ እንደሚጾሙት ማለት ነው። ፍትሐ ነገሥት አንቀጽ 15 ላይ ይህ በስፋት እናገኘዋለን ማለት ነው። ቁጥር 565 ላይ በደንብ አድርገን እናገኘዋለን።
ታዲያ በዘመነ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በታኅሳስ 28 ነው የሚውለው። የገና ጾም የሚጾመው ለ43 ቀን ነውና የዘመነ ዮሐንስ ገና ጋድ የለውም ይያሉ የሚጠይቁ ሰዎች እንዳሉ አይጠፉምና ለዚህም ጥያቄያቸው ምላሻችን የሚሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዘመነ ዮሐንስ ጋድ አለው ወይንም ጋድ አለው እንላለን ማለት ነው። የለቁንም ባብይ ጾም በጾመ ሐዋርያት በጾመ ፍልሰታና በጾመ ነነዌ በጾመ ድህነት ደርበን እንደምንጾመው እንዲሁ ጋሃድን በጾመ ነቢያት ውስጥም ደርበን እንጾማለን ማለት ነው። አብይ ጾምን ሳይጾሙ ጾመ ህርቃንና ሰሞነ ህማማትን እንደማይጾሙ ሁሉ ጾመ ነቢያትን ከህዳር 15 ቀን ጀምሮ ሳይጾሙ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደቱ ወይንም ለገና የጋሃድን ጾም ልጹም ማለት ጸያፍ ማለት ነው ወይንም ስህተት ነው ማለት ነው። ቤተ ክርስቲያን ለማይጾም ሰው ብላ እምትሰራው ስርዓት የላትም። ለማይጾም ሰው ጋድ የለውም። ለማይጾም ሰው ጋድ አለ ማለት ሞኝነት ነው። ጾመ ነቢያትን ሳይጾም የጋድን ጾም ልጹም ልደትን እናክብር ማለት ንስሐ ሳይገቡ ስጋ ወደሙን ልቀበል እንደማለት ነው። ይህ ማለት ደግሞ ትልቅ ስንፍና ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ጋድ የለውም የሚሉ አንድ የሚያቀርቡት ትልቅ ምክንያት አለ። ይህም ጋር ለተባለው ለአንዱ የጾም ዕለት ሰላም ላለው የሚል ስንክሳር የጥር 10 ንባብ ላይ ተቀምጦ ያለውን እንደ ምክንያት ያቀርቡታል። ስለዚህም ለዛሬ ጥያቄያችሁ መልስ የሚሆነው ከፊታችን የሚመጣው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ጋድ አለው ወይንስ የለውም የሚለውን እንደ እግዚአብሔር መልካምና በጎ ፍቃድ አዎን አለው ማስረጃ ደግሞ የቤተ ክርስቲያናችን የሥርዓት መጽሐፍ የሆነው ፍትሐ ነገሥት ነው ማለት ነው። ጾመ ጋድ ጥምቀትና የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ላይ ነው ማለት ነው የሚውለው። አንዳንዶች ጋድ ያለው ጥምቀት ላይ ብቻ ነው እያሉ እንዳያስቷችሁ ይህንን ትምህርት ሁላችሁም ልታውቁት ያስፈልጋል ማለት ነው። በተለይ ደግሞ የቤተ ክርስቲያናችን ሥርዓተ መጽሐፍ የሆነውን ፍትሐ ነገሥትን ማወቅና በሚገባ ማንበብ ያስፈልጋል ማለት ነው። ብዙዎች በተለያዩ ትምህርት አለው ወይንስ የለውም እያሉ ግራ እየተጋቡ እንዳይስቱ ይህንን መረጃ ለሁሉም ሰው ለማድረስ ይህንን ሁላችንም ሼር ልናደርግ ያስፈልጋል ማለት ነው። ለሁሉም እንዲደርስ ስለተከታተላችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። አንደ ተከታተላችሁ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። ቃሉን የሰማችሁ 30 60 እንዲሁም 100 ፍሬ የምታፈሩ ያደርጋችሁ። ስለዚህ ከዚህ በኋላ ጋድ ወይንም ጋድ በጥምቀት ብቻ እንዳልሆነና በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ቀን እንደሚውል ለሁላችሁም በድጋሚ ማሳወቅ ፈልጋለሁ። አመሰግናለሁ። እስመሃያ ያ አንተ እቡቴ